አዲስ የተመሰረተው መንግስት ሁሉንም ያካተተ መዋቅር መዘርጋቱ የአሸባሪውን ትነግ ቡድን የመከፋፈልና ልዩነት የመፍጠር አስተሳሰብ ያከሰመ ነው ይላሉ የማህበረሰብ አንቂውና ፖለቲከኛው አቶ ሰለሞን ወልደገሪማ። ሀገራችን አሁን ለገባችበት ችግር ምክንያቱ የትነግ ቡድን መሆኑንም አብራርተዋል። ኢዮብርስቴ ተጨማሪ ዘገባ አዘጋጅቷል። ሽብርተኛውና ወራሪው የትህነግ ቡድን ሀገር የማፍረስ ዓላማው ገና በበረሃ ያለ የተነሰሰው ነው። እናም ወደ በትረ ስልጣን ከመጣ በኋላም የኢትዮጵያ ህዝቦች በቋንቋ በብሔርና ሃይማኖት ከፋፍለዋል። የኢትዮጵያ ህዝቦች ከ30 ዓመት በላይ ሲገርፍና ሲያሰቃይ የነበረው ቡድን የወንበዴዎች ስብስብ ስለመሆኑ የራሳቸው ስራዎች መመዘኛዎቹ ናቸው። በአሁን ጊዜም ሀገራችን ወደ ፈተና ያስገባት ይኸው የዘራፊዎች ቡድን ሲሆን በተለያዩ ጊዜያትም አካሄዳቸው እንዲያስተካክሉ ቢመከሩም ወደ ገደል እየገቡ ነው። እስካሁን በእነሱ ምክንያትም ህዝቦቹ ከጦርነት ወጥተው አያውቁም ሲሉም የማህበራዊ አንቂና ፖለቲከኛ ሰለሞን ወልደገሪማ ይናገራሉ። ችግር የዳረጋት ትፔልፍ ነው። ብዙ ጊዜ ስንናገር ቆይተናል። ይህን እንደሚመጣም መገመቱ ከባድ አልነበረም። በዚህ ምክንያት ትፔልፍ አካሄዳቸው እንዲያስተካክሉ በተደጋጋሚ በተለያየ መንገድ ሲነገራቸው ቆይተዋል። ነገር ግን ይሄ ራስ ወዳድነት፣ ስግብግብነት ተፈጥሯቸው ስለሆነ አንድም ቀን የትግራይን ህዝብ አስበውት የማያውቁ በመጨረሻ ሰዓት ይዘውት ገደል እየገቡ እያየን ነው። በትፔልፍ ታሪክ 3 ከባባድ ጦርነቶች ተካሂደዋል። ያውም በትግራይ ውስጥ ለትግራይ ህዝብ ምንም አይደሉም። የካቲት 11 ለማክበር እኮ ከአዲስ አበባ መቀሌ ሄደው አያድሩም፣ አንድ ሌሊት ማያድሩ። ይህን ያክል ነበር አገሩም ህዝቡም የሚጸየፉት። በምን መለኪያ ነው ዛሬ ለትግራይ ህዝብ አስበው? እነሱ ራስ ወዳድነት ነው። ስለዚህ የትግራይ ህዝብ እንደ ምሽግ ተጠቅመው ኢትዮጵያን አናጓት። ትፔልፍ የሰሩት ሴራ፣ ተንኮል፣ ስግብግብነት፣ ራስ ወዳድነት ተደማምሮ ነው ኢትዮጵያ ወደዚህ ደረጃ እንድትወድቅ፣ መከራ ውስጥ እንድትገባ ያደረጉት። አሁን በኢትዮጵያ የተመሰረተው አዲሱ መንግስት የትህነግ ሴራና አስተሳሰብ የቀበረ ነው የሚሉት አቶ ሰለሞን የህዝብ ድምጽ ያከበረ ሀገር በፈተና ውስጥም ሆና ሰላማዊ ምርጫ የተካሄደበት የተፎካካሪ የፖለቲካ ፓርቲዎች እስከ ሚኒስተርነት ስልጣን ቦታ ያገኙበት በመሆኑ አሸባሪ ቡድኑ እያለቀለት ኢትዮጵያም እየተለወጠች መሆኑ እየታየ ነው ይላሉ። አዲሱ የመንግስት ምስረታ አካሄድ ስናየው የትፔልፍ አስተሳሰብ እየቀበረው እየሄደ ነው። ትፔልፍ ብቻ አይደለም። ትፔልፍ ኢትዮጵያ ብቻ ሳይሆን ብዙ ከኢትዮጵያም ውጭ አፍሪካ፣ ዓለምም በኔትወርካቸው በተለያየ ዲፕሎማታቸው ይዘው የነበሩ ተጠቅልለው መቀሌ ውስጥ ገብተዋል። ይሄ አንዱ ትፔልፍ መመታታቸውን የሚያሳዩ አስተሳሰባቸው መመታቱ የሚያረጋግጥ ፖይንቶች ንገር። አዲስ መንግስት ምስረታ አይተዋል። የህዝብ ድምፅ የሚያከብር በሰላም ምርጫ የተካሄደበት ያውም በዚህ መከራ ውስጥ ሆነን ተቃዋሚ ፓርቲዎች ያላመኑበት በፍርድ ቤት ፍርድ ያገኙበት የተመረጡትም መንግስት አክብሮ እናንተም ዜጎች ናችሁ፣ ለእናንተ የመረጠ ዜጋ ድምፁ አከብረዋለሁ እና ኑና ግቡ ሚኒስትርነት ይገባቸዋል። በትፔልፍ ዘመን እኮ ይሄን አናውቀው። አዲስ የተመሰረተው መንግስት ሁሉም ያካተተ መዋቅር በመዘርጋት የብሔር፣ የጾታ፣ የሃይማኖትና ተፎካካሪ ፓርቲዎች ወደ ስልጣን በማምጣት የመረጣቸው ህዝብ ድምፅ መከበር አለበት በማለት ለቀጣይ መሰረት ያስቀመጡና የአሸባሪ ትህነግ አስተሳሰብ ያከሰመ ነው ይላሉ። ዶክተር አብይ አህመድ ይሁን ክብርት ከንቲባችን በካቢኔያቸው ውስጥ ልብ ብለው የጾታ ተዋጽኦ፣ የሃይማኖት ተዋጽኦ፣ የብሔር ተዋጽኦ፣ የፓርቲዎች ተዋጽኦ፣ ሌሎች ፓርቲ አለመሾም መብታቸው ነበር። ነገር ግን ይህን እነዚህን ሰዎች የመረጠ ህዝብ ድምፅ መከበር አለበት ዜጋችን ነው ብሎ አክብረው ያካተቱ ናቸው። ስለዚህ ይሄ አስተሳሰብ የትፔልፍ አልነበረም። የትፔልፍ አስተሳሰብ እየሞተ መሆኑን እያሳየን ነው። ትፔልፍ ብቻ አለም እየተቀበረ ያለው አስተሳሰቡም ጭምር እየተቀበረ ነው ያለው። ወራሪውና አሸባሪው ትህነግ ከነ ተላላኪዎቹ ሲቀበሩና ሲጠፉ አሁን በሀገሪቱ የምናያቸው ችግሮች ተቀርፈው ወደ ሰላም እንመጣለን ሲሉም በመጨረሻ ተናግረዋል።